አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራውዷ ቲቪ ተከታታዮች እንደምን አላችሁ? ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ኢንሻአላህ ዛሬ ብዙዎቻችሁ በተለይ በቲክቶክ ራውዳ እንዴት ነው የምታቀናብሪው እያላችሁ ብዙዎቻችሁ ጠይቃችሁኛልና ኢንሻአላህ በጥያቄያችሁ መሰረት ዛሬ ላሳያችሁ መጥቻለሁኝ። ያው ከቪዲዮ ቅድሚያ ያው ለቤቴ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የምለቃቸው ነገሮች እንዲመጣላችሁ የደውል ምልክቷን በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ያው እንዲሁም ውድ ቤተሰቦቼ ስለምታበረታቱኝ፣ ስለምትመክሩኝ፣ ጥፋቴን ስለምትነግሩኝ ሁሉ ከልቤ አመሰግናለሁኝ። ኢንሻላህ ወደ ቪዲዮ ስንገባ ዛሬ የማሳያችሁ ያው ብዙዎቻችሁ ጠይቃችሁኛል፣ ኤዲቲንግ እንዴት ነው የምታደርገው፣ እንዴት ነው የምታቀናብሬው ብላችሁ ለጠየቃችሁኝ እሱን ላሳያችሁ እመጣለሁ ማለት ነው። በመጀመሪያ ጋላሪ ውስጥ ያው የቀረጽኳቸውን ቪዲዮዎች አሳያችኋለሁ። ካሜራዬ ውስጥ አለ። ለምሳሌ እዚህ ጋር እነዚህ ሶስቱ ቪዲዮዎች ቅድሚያ የተቀረጹ ቪዲዮዎች ናቸው። ከኋላ እንደምታዩት ባክግራውንዱ አረንጓዴ ከለር ነው ማለት ነው። አረንጓዴ ሲሆን ለእናንተ በጣም አሪፍ ነው፣ ለማቀናበር ይመቻችኋል ማለት ነው። ኢንሻላህ አሁን ወደ ዋናው ስንገባ ካይን ማስተር ላይ እንገባለን። ኦኬ፣ ወደ ካይን ማስተር እዚህ ጋ ካይን ማስተር አለ። ካይን ማስተር ላይ እንገባለን። እሺ አሁን እኔ ወደ ካይን ማስተር ገብቻለሁ። ይሄ እስከ ዛሬ የሰራኋቸው ቪዲዮዎች ናቸው። ለእናንተ ግን ባዶ ሆኖ ይመጣል። ምንም ካልሰራችሁ ባዶ ሆኖ ይመጣል። አሁን እዚህ ጋ የመደመር ምልክት አለች፣ እሷን እነካታለሁኝ። ከዛ በኋላ እዚህ ጋ ምን አለ በክብ ውስጥ የአውንዶ አለ፣ የሪከርድ ማድረጊያ አለ፣ እንዲሁም ላየር አለ፣ ሚዲያ አለ፣ አውዶ አለ እና ሚዲያን ነው የምትነኩት። የመጀመሪያ እዚች ከላይ በኩል ያለችውን ይችን ሚዲያን ትነካላችሁ ማለት ነው። ሚዲያ ከነካችሁ በኋላ ወደ ጋላሪ ያስገባችኋል። ወደ ጋላሪ ስትገቡ የምትፈልጉትን ቪዲዮ ማድረግ መምረጥ ትችላላችሁ። እሺ እኔ አሁን የምፈልገውን ቪዲዮ ነው የምመርጠው። እዚህ ጋ ቪዲዮ መርጣለሁኝ። ኦኬ እንደዚህ ሳብ እናደርገዋለን። ቪዲዮ መቁረጥ ስትፈልጉ ለምሳሌ የማትፈልጉት ነገር ካለ መጀመሪያ ላይ እንደዚህ ጣት ይሄንን ያለበትን ቪዲዮውን በጣታችሁን እንደዚህ ነካ ስታደርጉት እዚች ጋ የመቀስ ምልክት አለች። መቀሷን እንነካለን። ኦኬ አሁን እንደዚህ ብሎ ይመጣላችኋል። ከመጀመሪያው ነው መቁረጥ የምትፈልጉት ከመካከል ወይስ ደግሞ ከመጨረሻ ይላችኋል። የምትፈልጉትን መንካት ትችላላችሁ ማለት ነው። እሺ እዚህ ጋር አሁን ራይት ምልክት ተጫፍ ላይ ያለች እሷን ራይት አድርጋታለሁ። አሁን ወደ ቀጣይ ደግሞ የምሄደው ላየር ውስጥ እገባለሁ። እዚች ጋር ላየር አለች ማለት ነው። ላየር እነካለሁኝ። አሁንም ላየር ከነካ በኋላ እዚች ጋር ሚዲያ የምትላለች ሚዲያን እነካታለሁ። አሁን ወደ ጋላሪ ውስጥ አስገባኝ ማለት ነው። ከዛ በኋላ ካሜራ ውስጥ እገባለሁ። ካሜራ ምክንያቱም የቀረጽኩት ቪዲዮ ውስጥ እንዲያስገባኝ። እሺ ከቪዲዮዎች ሁላ አንዱን መርጥና አስገባለሁ። ኦኬ አሁን እዚች ጋር የቀስት ምልክት አለች። እዚች ጋር እሷን ቀስቷን በጣታችን እንደዚህ ነካ እናድርግና እናሰፋለን እናጠባለን ማለት ነው። ከዛ ወደ ላይ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ያው በእጃችሁ ማስፋት ማጥበብ ትችላላችሁ ማለት ነው። እሺ አሁን እንደዚህ ካደረግኩ በኋላ እዚህ ጋር የተለያዩ ጽሁፎች አሉ። እዚች ጋር አለች ክሮማካይ ትገባላችሁ ማለት ነው። ክሮማካይ ትገቡና ልክ እንደዚህ ይመጣላችኋል። ይችን ታባሯታላችሁ። ኦኬ
እችን ታወራችሁ በኋላ እዚች ጋር አሁን 50% እና 28% የምትላለች እሷን እያጠጋጋችሁ ከለር ትለውጣላችሁ ማለት ነው። በመጀመሪያ ግን ከለራችሁን እዚች ጋር አረንጓዴ ከለር የምትታየውን እሷን በመንካት እዚህ ጋር ከለራችሁን ማስተካከል ትችላላችሁ ማለት ነው። እሺ እኔ ከለሬን አስተካክያለሁኝ። አሁን እነዚህ ፐርሰንቶቹን 50% እና 28% የሚሉትን እያጠጋጋሁ እንትን እላለሁ ማለት ነው። ኦኬ እሺ፣ ይሄን አሁን አጠጋግቼ ጨርሻለሁኝ። አሁን ላይ ጋር ራይት ምልክት አለች። እሷን ራይት ቢስሚላ ራይት ምልክት ካደረኩ በኋላ አሁን ይሄን እኔ ያለሁበትን ቦታ ቪዲዮውን በጣቴ ነካለሁ ማለት ነው። የተወሰነ ለማስተካከል ፈልጌ ነው። ኦኬ እሺ፣ አሁን እንደዚህ አድርጌ ያለሁኝ። አሁን ሌላው ምንድነው እዚህ ጋር የድምጽ አለ። እሱን ሳውንድ ነካለው። ድምጽ እዚህ ጋር አሁን ወደ ላይ ስታደርጉት ድምጽ ይጨምራል፣ ወደ ታይ ስታደርጉት ደግሞ ድምጽ ይቀንሳል። ስለዚህ እኔ የኔ ቪዲዮ ያለበት ድምጹን ስለማልፈልገው ቀንሸዋለሁ ማለት ነው። ከቀነስኩ በኋላ እዚች ጋር ራይት አለች፣ እሷን ራይት አድርጋለሁ። ኦኬ አሁን እስኪ የእሱን ቪዲዮ ይሄን አሁን የሰራነውን ቪዲዮ እንከፍተዋለን። ለልጅ ቶፊክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ በአይነቱ ለየት ባለ ቪዲዮ መጥተንላችኋል ማለት ነው፣ ከሰው ኢንተርቴንመንቶች ጋር። አሁን እንደምታዩት ልክ እንደዚህ ነው። እሺ ሌላ ቪዲዮ ደግሞ አሁንም ማምጣት ከፈለኩኝ እዚህ ጋር ላየር አለ። አሁንም ላየር ውስጥ እገባለሁ። ከዛ እዚች ጋር አሁንም ሚዲያ አለች፣ ሚዲያ እገባለሁ። አሁንም ወደ ካሜራ እገባለሁ ማለት ነው። ወደ ካሜራ ስገባ እሺ አሁን ቪዲዮ እመርጣለሁ ማለት ነው። ከዚህ ሁሉም ቪዲዮ መርጬ ይሄን እነካለሁኝ። ኦኬ አሁንም ቀስቷን እዚች ጋር እንዳልኳችሁ ቀስቷ እንደዚህ እያደረግን ማምጣት አለብን። ኦኬ አሁንም እዚህ ጋር ሰው እንዳለ ድምፁን እቀንሰዋለሁ። እኔ አልፈልገውም ይሄን ድምፅ፣ ስለዚህ ድምፁን አጠፋለሁ። መልሼ አሁንም ይሄን ቪዲዮዬን በጣቴ ነክ አደርጋለሁ፣ ምክንያቱም እዚህ ያሉ ጽሁፎች እንዲመጡልኝ። አሁንም እዚህ ጋር ክሮማካይ የሚለው ላይ እንነካለን። ክሮማካይ እዚች ጋር ማለት ነው። ክሮማካይ ኦኬ። አሁን እናበረታለን። አሁንም እዚህ ጋር ፐርሰንቷ አለች። ፐርሰንቷን እያጠጋጋን እናስተካክላለን ማለት ነው። ኦኬ እሺ፣ አሁን እንደዚህ አድርገን አጠጋግተን ጨርሰናል። የመጀመሪያው ቪዲዮ ግን ትንሽ ችግር ስላለበት ከለር ላይ ከለር አስተካክላለሁ ማለት ነው። ኦኬ አሁን እንደዚህ ከለር የተስተካከለ ይመስለኛል። እስኪ አሁን እንሞክረዋለን ጋር በመተባበር እንደዚህ በፋሲሎች በጃኖች ልብስ ፏ ብልጭ ብለን ልዩ ፕሮግራም አለ፣ የዛሬ ፕሮግራም ማለት ነው። ሁላችሁም ተጋበዙ። የተለያዩ ኮሜዲዎች፣ የተለያዩ አዝናኝ ፕሮግራሞች አሉ። ከጀርባ የምታዩቸው እንደዚህ በባህል አልባሳት ፏ ብትን ብለው ከልጅ ቶፊክ ዩቲዩብ ቻናል ጋር ዛሬ ምሽት ቀውጢ ፕሮግራም አለ። ሁላችሁም ተከታተሉት። ለልጅ አሁን ይህንን ማውረድ ስትፈልጉ እዚህ ጋ የቀስት ምልክት አለች፣ እሷን እነካታለሁ ማለት ነው። ኦኬ አሁን እዚህ ጋር መጣለኝ። አሁን የሰራሁ ቪዲዮ እዚህ ጋር መጣለኝ። እሱን እነካዋለሁ።
እዚች ጋር የቀስት ምልክት አለ የሼር ማለት ነው። እሷን ሼር ዋለ ነካታለሁ። ከዛ እዚህ ጋር ያወርድልኛል ማለት ነው። እናንተ የምታደርጉት 720 ላይ ነው የምታስቀምጡት። እኔ 720 ላይ አስቀምጫለሁ። ከዛ ኦኬ ኢንሻአላ አሁን እየወረደ ነው ማለት ነው። እሺ አሁን እንደምታዩት እየወረደ ነው ማለት ነው። ኦኬ አሁን ወደ ጋላሪ እንግባና እስኪ አሁን የሰራነውን ቪዲዮ ማየት እንችላለን። እንግዲህ እንደምታዩት አሁን የተሰራው ቪዲዮ ይህን ይመስላል። የተለያዩ ኮሜዲዎች፣ የተለያዩ አዝናኝ ፕሮግራሞች አሉ። ከጀርባ የምታዩቸው እንደ እንግዲህ ውድ ጓደኞቼ ያው እንዳያችሁት ነው። ሌላ ቀጣይ ጥያቄ ካላችሁ ደግሞ መጠየቅ ትችላላችሁ። ያወቅነውን ለማሳወቅ ዝግጁ ነን ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። እንሻላ በድጋሚ ሰብስክራይብ እያደረጋችሁ አበረታቱ። ላይክ፣ ሼር፣ አስተያየት መስጠት እንዳትረሱ። አብራችሁ የቆየሁት ራውዳ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።